سلام ተመልካቾች ስለ ህይወት ቲቪ በየሳምንቱ በዚህ ሰዓት ይዞላችሁ የሚቀርበው ስለ ህይወት የተሰኘው ፕሮግራማችን አሁን ይጀምራል። ስለ ህይወት ፍርድ የተሰጠባቸውን እውነተኛ ወንጀል ታሪኮችን ለእናንተ ለተመልካቾች በድራማ መልክ እያቀናበርን ይዘን የምንቀርበው ፕሮግራም ይሆናል። የዛሬው ፕሮግራም ይዘንላችሁ የቀረብነው እኔ ብስራት ገመቹና ሄራን ገርማል አንድ ላይ በመሆን ነው። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ ጋብዛለን። እናመሰግናለን። እኚህ እናት ለቅሷቸው ከጀመረ 24 ሰዓት አልፏል። ልጄን ፈልጋችሁ አምጡልኝ እያሉ ዋይታቸውን ያለማቋረጥ ለፖሊስ ያሰማሉ። ልጃቸው ማስተዋል ቤቷንና ልጆቿን ጥላ ተሰውራባቸዋለች። ሁሉም ሊያገኛ ሲረባረብ የሰሩትን ክፉ ሴራ ደብቀው ምንም እንዳላደረገ ከእናቷ ጋር ፈላጊ መስለው ይሮራጣሉ። የልባቸውን ሰርተው ይህችን ወጣት ደብዛውን ያጠፉትን የራሷ የቅርብ ሰዎች ማንም ሊጠብቅና ሊገምት በማይችል ሁኔታ ፖሊስን አደናግረዋል። ስንዴውን ከእንክርዳድ እንዲሉ አሁን የፖሊስ ሥራ በቅርብ ዘመድ ጓደኞቿ መስለው የተደበቁትን ነጥሎ የቅርቧ ሆኖ ማን ጉዳት አደረሰባት የትገባች የሚለውን ማጣራት ሲሞክር ግን ሰዓታት በቀናት ሲተጉ በህይወት መኖሯ አጠራጣሪ ሆነ። ታዲያ ማስተዋል የት ናት? ምን ደረሰባት? ማንስ ጉዳት አድርሶባት ይሆን የሚለውን ለማወቅ በትጋት የሰራው ፖሊስ የደረሰበትን መደምደሚያ ሙሉ ታሪኩን ይዘንላችሁ ቀርበናል። ተከታተሉን ስንል ጋበዝናችሁ። ቢኒያም ዛሬ ፖሊስ ዘንድ ቀርቦ ለሚጠየቀው ጥያቄ የሚመልሰው መልስ ተመሳሳይ ነው። አሁን ቃሉን ሲሰጥ ተመሳሳይ ብቻ ሳይሆን እርግጠኛ ነው። ለሶስተኛ ጊዜ ዛሬም ሚናገረው አዎ ባለትዳር ብትሆንም እወዳታለሁ የሚል ነበር። እሷ ለባሏ አትገባም ነበር። እሱ ለሷ የሚሆን ሰው አይደለም እያለ ሲሆን አንደኛ ደረጃ ተጠርጣሪ የሆነውን ከዚህ በፊት በነበራቸው ጸብ ነበር። ቢኒያም ከማስተዋል ጋር ሱቃቸው ጎን ለጎን ነው። ካወቃት ጊዜ ጀምሮ ይቀራረባሉ፣ ይግባባሉ። አቶ ቢኒያም ማስተዋልን በስራም በጣም ያግዛት ነበር። መቀራረባቸው ሲበዛና ጓደኝነታቸው ሲጠብቅ ሚስጥሯን ሁሉ ቀርባ ታጫውተዋለች፣ ችግሯንም ታማክረው ነበር። ቢኒያም ለማስተዋል ንጹህ ጓደኛዋ ሲሆን፣ እሱ ግን ባሏን ፈታ እንድታገባውና ልጆቿንም እንደ ልጆቹ ተንከባክቦ ማሳደግ ይፈልግ ነበር። በዚህ ጊዜ በቃል ያልተናገረውን ነገር በተግባር ያሳያታል። ነገር ግን አሁን በድፍረት የሚናገረው ከባሏ እኔ ሻላት ነበር እያለ ሲሆን አግባብቷት ከሷ ጋር ባለመኖሩ እንደሚቆጭ በድፍረትና በልበ ሙሉነት ለፖሊስ ተናገረ። መርማሪ ፖሊስም ለምን እንደዚህ ያልክ ታወራለ ብሎ በጠየቀው ጊዜ ዛሬ አራተኛዋ ቀኗ ነው፣ ከዚህ በኋላ በህይወት ትገኛለች ብዬ አላስብም በማለት ፖሊስ ላይ ትልቅ ጥያቄን የሚፈጥር መልስ መለሰ። በሚያሳዝን ሁኔታ ግን ከመሰወሯ ከጥቂት ቀናት በፊት ቢኒያም ከማስተዋል ጋር በኃይል ተጣልታለች። ጫጫታቸውን የሰማ ሰው ገብቶ የገላገላቸው ሲሆን የጸባቸው ምክንያት ግን ቢኒያም መናገር አልፈለገም። ነገር ግን አሁን ማስተዋል ደብዛዋ ጠፍቶ ጥርጣሬዎች ሁሉ ወደ እሷ ስላመሩ የት አደረስካት ተብሎ በፖሊስ ለቀረበለት ጥያቄ መልሱ ምንም የማያውቀው ነገር የለም የሚል ነበር። ነገር ግን መልሱን ፖሊስ አላመነም። ማስተዋል ልጆቿን ጥላ የት ልትጠፋ ትችላለች? ነገሩ ግራ የሚያጋባ ነው። በሌላ በኩል ሌሎች የፖሊስ አባላት በደረሳቸው ጥቆማ አስደንጋጭ ነበር። የፖሊስ አባል ቡድኖች አጥብቀው ማስተዋልን መፈለግ ተያይዘዋል። በሌላ በኩል ሌላ የምርመራ ቡድን በአውሬ የተበላ አስክሬን በአካባቢው ሰው ተገኝቶ መቅበራቸውን አስተውለው ፖሊስ ጥቆማ ሰጡ። ብዙም ሰው በማይበዛበት አካባቢ በአውሬ የተበላ የሰው አስክሬን ያገኙ የዛ ሰፈር ነዋሪዎች
አስክሪኑ ለማየት በጣም የሚያሳቅቅ የሚያስደነግጥ የሚያስፈራ ነበር። ነገር ግን ያው የሰው አካል ነውና ትተውት ማለፍ ስለማይችሉ አንስተው ቀብረውት ነበር። እነዚህ እንግዲህ አንስተው የቀብር እንትኑን ያደረጉት ሰዎች ወይም ቀብር ስነ ስርዓት አስከሬን ይረፍ ብለው የፈጸሙት ሰዎች ውሎ አድረው ለፖሊስ ማሳወቅ እንዳለባቸው ተረዱ። ስለዚህ ሄደው በግልጽ ምን እንደሆነ ለመለየት አልቻሉም፣ ግን ሴት እንደሆነች አውቀዋል። እንደዚህ እንደዚህ አስከሬን አግኝተናል እና ሴት ልጅ ቀብረናል ብለው የቀበሩበትን ቦታ አሳዩ። ከዛ በኋላ ምንድነው እንግዲህ ሁለት የምርመራ ቡድን አለ። በዚህ በኩል ማስተዋል ጠፍታብናለች ላለ ቤተሰብ ማስተዋልን እየፈለገ ያለ አንድ የምርመራ ቡድን አለ። በሌላ በኩል ደግሞ ስንመለከተው ይሄ የተቀበረ አስከሬን የማን ነው ብሎ የሚፈልግ ደግሞ የፖሊስ የምርመራ ቡድን አለ። ሁለቱም በተለያየ መንገድ እየደከሙ ነው። ነገር ግን አንድ ሰው እንደያዙ አልተገነዘቡ ነበር። ማስተዋልን ሲፈልግና የገባችበትን ሲያጣራ የነበረው ፖሊስ ምርመራና የክትትል ስራውን ቀጠለም። ከፍርድ ቤት ትዕዛዝ ወጥቶ ሱቋ ሲፈተሽ እሷ እንደዘጋችው አልተከፈተም። ውስጥ የገቡት የፖሊስ አባላት በብርበራ ሰዓት የተለያየ ነገር አላዩም። በካዝና ውስጥም 32,000 ብር ቁልፎችና ይህ ስልክ ተገኝቷል። በሌላ በኩል ፖሊስ ወደ መኖሪያ ቤቷ አመራ። ብርበራ ሲያደርግ ግን ምንም አይነት ነገር የለም። እናቷ ዛሬ ልጆቿን ይዘው ቆዝመዋል። ልጃቸው የት ደረሰች? ሞታ ይሆን? በሕይወት አለች እያሉ ጭንቅ ውስጥ ከመግባታቸውም በላይ ልጆቿ እናታችን ብለው ሲጠይቋቸው የሚመልሱት ያጡት እኚህ እናት ግራ ተጋብተው የሚሉትን የሚያረጉትን ጠፍቷቸዋል። ባለቤቷ የት አለ ሲባሉ ግን እናንተን ልጠይቃችሁ በማለት ሆድ ሆዳቸውን እየበላቸው አፍነው የያዙትን ተነፈሱ። ሚስት ጠፍታለች ብለው ቢነግሩት እሱ ግን እስካሁን ዝር አላለም። ውጭ ሄድኩ እንዳለ አልተመለሰም ብለው ተናገሩ። እናትየው ግን ዛሬ በርካታ ምስጢር መናገር የጀመሩት ተስፋ ስለቆረጡ ሲሆን፣ ልጄ ሰላማዊ ትዳር የላትም፣ ልጄን ያጠፋት እሱ ራሱ ባሏ ነው ሲሉ እያነቡ ተናገሩ። ማስተዋልና ባሏ ከተጋቡ 9 ዓመታት ያለፉ ሲሆን 2 ልጆችን አሏቸው። ፈጣን በሚባል ሁኔታ ሕይወታቸው እየተቀየረ የመጣ ጥንዶች ደስተኛ የሆነ የትዳር ዓመታት ነበራቸው። ነገር ግን እናት ሁሌ በኃይል የሚጋጩትን ምስጢር አላውቅም እያሉ ያለውን ነገር አስረዱ። ፖሊስ በደረሰው መረጃ መሠረት ባልና ሚስቱ በኃይል ከመጋጨት አልፎ ባል ሚስቱን በርካታ ጊዜ ሲደበድባት ጎረቤት ይገላግል ነበር። ቤቱን ጥላ እናቷ ቤት በተደጋጋሚ ጊዜም ትሄዳለች። ነገር ግን መሐከላቸው ሁሌም ሽማግሌ ገብቶና አስማምቷቸው ሁሌም ይቅር ብላ ወደ ቤቷ ትመልስ ነበር። ታዲያ ከጎረቤት የተሰሙት ነገሮች ግን ባል ሚስቱ መጥፋቷ ላይ እጁ አለበት የሚሉ ጥርጣሬዎች ተሰሙ። በዚህ ጊዜ የፖሊስ ሌላኛው ተጠርጣሪ የማስተዋል ባል ሆነ። ፖሊስ ሌላ መረጃና ማስረጃ ሲያሰባስብ ከቢንያምና ከማስተዋል ባል ሌላ ሰው አልተገኘም። ፖሊስ ግን ምርመራውን አሁንም አጠናክሮ በቀጠለ ጊዜ ሌላ ሴት ብቅ አለች። ይቺ ሴት ርብቃ። ርብቃ ማናት የሚለውን ለማወቅ ግን ፖሊስ በድጋሚ ወደ እናት አቀና። እናት ገና ስሟ ሲጠራባቸው ፊታቸው ተቀያየረ። በንዴት ጦፉ። የእጇን ይስጣት እያሉ የውስጥ ምሬታቸውን በጩኸትና በሲቃ ሲገልጹ ድምፃቸው ውስጥ ያለው ምሬት በእርግጥም ፖሊስ እንደጠረጠረው ነው። ስለ ርብቃ መረጃ ከበቂ በላይ እያለቀሱና እየረገሙ በምሬት ያስረዱት እናትየው ግን የርብቃን ስልክ በቃላቸው ተናገሩ። ነገር ግን በማስተዋልና በርብቃ መካከል ያለው ግንኙነት ግልጽ እየሆነ ሲመጣ ነበር የሚስጥሩ ቁልፍ መውጣት የጀመረው። የርብቃ የተባለው ስልክ ሲደወልበት ይህ ፖሊስ ከማስተዋል ሱቅ ያገኘው ስልክ ጠራ።
پلیس اربک آن اگیتو مرمرا جمرم سلکشن لمن الزاتوش ستبال يملس الجملس يهولوم كفاتي ميقال لتبتن عقاد عمي فتو ضايه ربكا پوليس فيت كاربا بتت ايك اجبت كيزيم سلقول لمن تلاش ودع ستبال اراسي جولو يود او تبلا درق ملسنبر يملس الجو نقرقن پوليس ماستوال كتفاج كهولت كنبوالا سلقون اندور رجبت يالون مرجا باسا ياد كيزيكن يليبا عين درق ملسو لب يدرق هون نقرو مزبارا قوان تهيز الجو ربكا ماستوال كتفاج بوالا سوكوا قبتا عند نبر قلسنو ماستوال بكن أسرولد أفتا عانشي بكن أسرارات كولف عقينتش قباش تبلا ستتيقن ربكا ملسان نبراتم لكن ربكا دفرتوانا منم اندما يفتر إرقيت انيايون الجبت متماماً كتغن يبات ماسر جانسار يميانا دين برم بوليس بزيقزي كسواق ارمو سلهيدة اوناتون عند باند يترد ترمتا ربكا باقول فكفتا يالسقات ورسوكو كقباج بوالا ينبرون سلساس منتشي بروسدا سلاسولة تشبر اسكرتا ستوتا ساتاسبو سلكوان زاورستاو التاج تاديا بريزا اندتوتا قولف كيتا جنج يميلو تيلياك اي اهونم يبوليسيون عسا غرغواري زندو ياوتا للجلو يماستو البال قولفون اندستات ترتر بوليس باليو سكيم ملس عدفتو بمتبك لينو بزيكي زيغن ماستو النربك امحالي اللو جنيو نسيت اراو ሁለቱ በጣም የተቀራረቡና የሚዋደዱ አብሮ አደግ ልክ እንደ እናት ልጅ የልብ ጓደኛ መሆናቸው ብቻ ሳይሆን ማስተዋል ስታገባ ርብቃ ሚዚዋ ነበረች ልጆቿ ለደት በደስታ ባዘኗ የማትለያት ጓደኛዋ በጣም ታምናታለች እና ማስተዋል ቤትም በየጊዜው ትመጣለች አልፎ አልፎም ታጥራለች ቅርበታቸው እንዲህ እንዳለ ግን አንድ ቀን ማስተዋል ያልጠበቀችው ገጠማት ياتشيكن ستجمر الناس بيت يادرتشو ربكا كانك الفاتنستا غلوال تتاتب تزاقات جالج تاتبا ستمتاقن كتلو ماستوال ودمتاتب ياكفل لمتاتب عمر راج ماستوال اگر سلام بلا تاتبا ستچرس ودمنيتا كفيلاچو ستگبا گوادنيو ربقا كبالوا گار يگزال گاولاي اگنيچاچو ياهيچون مامن اقاتات ማስተዋል ሁሉ ብላይ መጮሰት ጀምር ባል በሰራው ከማፈርና ከመሸማቀቅ ይልቅ አይኑን አፍጥጦ ከሷ ጋር መጨቃጨቅ ተያዘ ቀጥሎናት ሽምግልና ሲቀመጡ የገዛ ልጃቸው ማስተዋልን እንድትታገስ ነግረው ርብቃን ግን የሚናገሩበት ቃል ስለሌለ እንድትወጣ ብቻ አዘው ኑሯቸው ድጋሚ ተጀመረ ታዲያ ባል ግን ከርብቃ ጋር ያለው ግንኙነት አልተቋረጠም ሁሌም ውጪ በድብቅ ማግኘቱን ተያይዞታል ቀጥሎ ፖሊስ የተረዳው ግን ርብቃና ቢኒያም አይጥና ድመት ሆነው የኖሩበት ሚስጥር ሲሆን ቢኒያም ተጠርጣሪ ነው ነገር ግን በሕግ ቁጥጥር ስር ለማዋል የማያስችል መረጃ የለም ርብቃ ግን ማስተዋል ከጠፋች በኋላ ሱቋን ከፍታ ገብታ 68000 ብር ይዛ ከመውጣቷ ባለፈ ረስታ የወጣችውን ስልኳን አጋልጧታል ዛሬ በፖሊስ ቁጥጥር ስር ናት ርብቃ ስለ ቢኒያም ስትጠየቅ በጥላቻ ስለሱ ስትገልጽ ይወዳታል ትራር እንዳላት ያውቀ ያገባት ይፈልጋል ብላ አላበቃችም
እሱን የገደላት ብላ በድፍረት ተናግራለች። ረብቃ በተለያየ ሁኔታዎች ስለ ቢንያም ስትገልጽ ግን ቢንያም ማስተዋል ሱቅ ይደውላል። ተደጋጋሚ እቁብ ይጥላል። እሷ ካልተመቻት ሱቋን ይጠብቃል። እንዲሁም የራሱ ሊያደርጋት ይፈልጋል ያለች ሲሆን ማስተዋል ግን ለሱ ምንም ስሜት እንደሌላት ሲያውቅ ገሎ ጥሏታል ብላለች። ቢንያም ግን ይህንን ነገር የምትረዳው ራሷ ርብቃ ናት ብሎ ከመስወሯ በፊት ያየውን ነገር ተናገረም። ርብቃ አይኗን አፍጣ ሱቋ ድረስ እየመጣች ታስቸግራት እንደነበርና ባሏን እንደወሰደችባት ከዚህ በኋላ የሷ እንደማይሆን በንቀት ትነግራት እንደነበር በአይኑ አይቶ በጆሮ እንደሰማ ተናግሯል። ቀጥሎ ግን ቢንያም በዚህ ሁኔታ ሲደበድባት ሰው ባይደርስ ኖሮ ማን ሊያድናት እንደነበር ብቻ ሳይሆን ሊያድርስባት የሚችለውን የነበረውን መገመት ቀላል ነው። ይህ ሁኔታ ከተፈጠረ ከቀናት በኋላ ግን ወጣቷ ደብዛው አጠፋ። አሁን በፖሊስ ቁጥጥር ስር የዋለችው ርብቃ የፈጸመችውን ነገር እንዳለ ግልጽ ነው። ግን እንዴት መቼ የሚለውን ለማወቅ ፖሊስ ስራውን ቀጠለም። ፖሊስ ባልየውን ለማግኘት ከፍተኛ ጥረት እያደረገ ባለበት ወቅት ባል ከውጭ መጥቼ ነው ብሎ ፖሊስ ዘንድ ቀረበ። ሚስቱ ጠፍታና ልጆቹ ብቻቸውን ከርመው አሁን ከ18 ቀን በኋላ ሲመጣ ግን መርፌ የጠፋበት አይመስልም። ይልቁን ስለተጣላን አኩርፋ ወደ ሌላ ቦታ የሄደችው እንፈልጋት ብሎ ለተከታታይ 2 ቀን ፈላጊ መስሎ ፖሊስን ያለ ምክንያት ሲያደክም ቆየም። ያልተረዳው ግን ፖሊስ ቀድሞት እንደነበር ነው። ሊነገር በማይችል የፖሊስ ምርመራ ቴክኒክ ወጣቷ ላይ የደረሰባትን ጥቃት ፖሊስ አውቆታል። ሊያመልጥ በማይችል ሁኔታ እውነታውን በጠረጴዛ ላይ አስቀምጦ ሲያፋጡት አላመነም። ነገር ግን መካድ የማይችለው ነገር አይደለም። ያኔ አውሬ በልቷት የተረፈውን አስክሬን የቀበሩት ግለሰቦች ሳይቀብሩ በፊት ያነሱትን ፎቶ አሳዩት። አይኑ ፈጠጠ። አስክሬኑ የማስተዋል መሆኑ ተረጋግጧል። ለብሳ የነበረችው ልብስ፣ የጣት ቀለበትና የእናቷ ስጦታ ወርቅ ሀብል ተገኝቶ አሁን ፖሊስ እጅ ደርሶ የራሷ መሆኑን እናቷ ተናግረው ተረጋግጠም። የአስክሬን ምርመራውም እንዲሁ ማስተዋል መሆኗን ለማረጋገጥ ከተቀበረበት ወጥቶ ለምርመራ ተላከም። በመጨረሻም እሷ መሆኗ ተረጋግጦ በስርዓቱ ወዳጅ ዘመዶቿ ባሉበት የቀብር ስነ ስርዓት ተፈጸመ። ዛሬ እናቷ እውነቱን ሲረዱ ልጆቿን ቀሪ የልጃቸውን ስጦታ ናቸው ብለው ከመቀበል ሌላ አማራጭ የላቸውም። ግን እነዚህ ሰዎች የፈጸሙባት ምንድን ነው? ባልየው እንነጋገራላት እናውራን እንነጋገራላት እሷም ደግሞ ባሏ ነው እሺ ብላ ልትነጋገር ወይ ችግሯ ልትፈታ በሰላማዊ መንገድ እሺ ብላ ነበረ ባሏን ታዛ ሄደችው። ነገር ግን እሱ ልታናገር መኪና ውስጥ በገባች ጊዜ ርብቃ እዛ መኪና ውስጥ ቁጭ ብላ ነበር ያገኘቻት። በጣም የሚያሳዝነው ነገር ደግሞ ምንድን ነው፣ እዛ መኪና ውስጥ እንድትሞት ከተደረገ በኋላ መታወቂያዋን አውጥተው ቦርሳዋን ቀምተው ምንም ነገር እሷን የሚገልጽ ነገር ሳያስይዙ በጭካኔ ይሄ ልክ የማይፈለግ ዕቃ እንደሚጣል ነገር አድርገው ወስዶ ጫካ ውስጥ ነው የጣሏት። ስለዚህ ማንነቱ አይታወቅም፣ ምንነቱ አይታወቅም። እነሱ ጨረስን ብለው ገለው ጫካ ውስጥ ጥለው እንደ አንድ በቃ ትርፍ ነገር ይሄ ተጠቅመን የጣልነው የማንፈልገው የቆሸሸ ነገር እንደዛ ነገር አድርገው ነው በቃ ጥለዋት እንደ ዕቃ እነሱ ተመልሰው የወጡት እና በጣም አሳዛኝ በሆነ ሁኔታ እዛ ጫካ ውስጥ እንግዲህ አስክሬኑን አውሬ እየበላ ነበር ማለት ነው። ሙሉ በሙሉ ባይሆንም የተወሰነውን የአስክሬን ክፍል አውሬ በልቶታል። ማስተዋል ልጆቿን ወዳድ፣ ባሏን አፍቃሪ ስትሆን ግጭት ሲፈጠር ግን የከፋ ነገር ይፈጠራል ብላ አትጠብቅም። ዛሬ ልጆቿን በትና የአውሬ እራት እንድትሆን ተደርጋለች። ሁሌም እናት መክረውና ይቅርታ ጠይቄ ብለው ሲመልሷት ያለ ጥፋቷን ቢሆን ልጆቿን ለማሳደግ ትዳሯን ላለመፍታት ይቅርታ ትጠይቀውና ወደ ባሏ ትመለስ ነበር። እናት በትዳራቸው መጋጨት ከጀመሩ ጀምሮ የራሳቸውን ልጅ ተይ እያሉ ሁሌም ሽምግልና ሲጠሩ እያስታረቋት ስለነበር እጃቸውን በእጃቸው እንደበሉ ተሰምቷቸው እግር እሳት ሆኖባቸው ነበር። እናቷን የምታከብረው ማስተዋል
ጸብ በተነሳ ጊዜ ጥፋቱ የባሏ እንኳን እንደሆነ ያወቀች የናቷን ተዛዝ ላለመተላለፍ የሆዷን በሆዷ አድርጋ እሺ ብላ ተመለስ ነበር። ነገር ግን ቀጣፊውና ጨካኙ ባሏ ከመሰወሯ ጥቂት ቀን በፊት ስለተጣሉና ያረገውን ስላወቀ ከቤት ወጣ እንጂ ወደ ውጭ አገር አልሄደም። ነዛ በርካታ ቀናት በጭንቀት ሲያሳልፉ ኡነቱ ወጥቶ በተሰብ እርም አውጥቶ ቀሪ አስክሬን እስኪቀበር ግን ሀገር ውስጥ ተሸሽቆ እንደነበር አልታወቀም። ዛሬ ያሰበው ሳይሳካ እሷን ገሎ ካብሮ አደግ ጓደኛዋ ጋር ለመኖር ተመኝቶ ነበር። ማስተዋል ባቀናቸው ቤት ውስጥ ነፍስ አጥፍተውና ምንም እንዳልተፈጠረ ተደባብሶ የማስተዋል ነፍስ የሚጠይቅ ሳይኖር ርብቃን አግብቶ ለመኖር ወሰነ። ይህን ድርጊት የጀመሩት እንደሚሳካላቸው አምነው ነበር። ነገር ግን ዛሬ ፖሊስ ቴክኒክ የፈጸመውን ወንጀል ተጋልጦ ማስረጃ ተረጋግጦ ነፍስ በላዎቹ በፖሊስ ተይዘው ሁለቱም ጥፋተኛ ተብለው እድሜ ልክ ተፈርዶባቸው ማረሚያ ቤት ገብተዋል። ሁሌም ከየታሪኮቻችን መጨረሻ እያነሳን የምንወያይባቸው ይጠቅማሉ የምንላቸው ሀሳቦች አሉ። ከዚህም ታሪክ ልናነሳ የወደድነው ሰዎች ከህሊና ፍርድ ማምለጥ እንደማይችሉ፣ አሁን ይህ ሰው እስር ቤት ውስጥ ሆኖ ለሊት ይቃዣል፣ ሊጮሃል፣ ሊያለቅሳል፣ በህልሜ መጣችብኝ ይላል። በእርግጥ ለሰራው ስራ በህግ ተጠያቂ ይሆናል። ነገር ግን ከራሱ ህሊና ማምለጥ አልቻለም። ሰው የትም ቦታ ሊሸሸግ ይችላል፣ የትም ቦታ ልትደበቅ ትቻለች፣ ምንም ነገር ታደርግ ይቻላል። ነገር ግን ከህሊና ጥያቄ አትድኝም፣ ከህሊና ወቀሳ አትድኝም። የማይሸሸሽ ነገር ነው፣ ተወኝ ማትዩ ነገር ነው፣ ማታዩ ነገር ነው። በቃ እሺ ተወኝ ብትዩ ህሊናሽ ነው የሚልሽ ነገር በቃ ኖ ነው፣ ምንም ልታደርግ አትችልም። እና ይሄ ሰው ከተቀጣው ቅጣት በላይ እቺ ሴት ከሞተችው ከተጎዳችው ጉዳት በላይ እሱ በቁሙ እየተሰቃየ ነበር፣ በቁሙ እየተወቀሰ ነበር፣ ጸጸት ሊገለው ደርሶ ነበር። እና ማንም ሰው ከዚህ መሸሻችን፣ ማንም ሰው ከህሊናው መሸሻችን እውነት ነው። ምክንያቱም በዛሬ ባለ ታሪካችን ላይ ብቻ የተረዳነው ነገር አይደለም፣ ወይም ከዚህ ታሪክ ብቻ አይደለም ይህንን ነገር ያየ ነው። ሌሎችን በርካታ ወንጀል የፈጸሙ ሰዎች በማረሚያ ቤት ውስጥ ሲኖሩ ለሊት ይጮሃሉ፣ ለሊት ተነስተው ያለቅሳሉ። ያ ጉዳት የጎዱት ሰው በህልሜ መጣብኝ ይላሉ፣ መተኛት አቃተኝ ይላሉ። ይሄ የበርካታ ወንጀል የፈጸሙ ሰዎች ታሪክ ነው። ይህንን ለመረዳት እንግዲህ የህግ አካላትን ወይም ህግ አስከባሪዎችን መጠየቅ ነው። በተለይ መርማሪዎች ብዙ ኢንፎርሜሽን አላቸው ስለ እንደዚህ አይነት ነገር፣ ወይንም ደግሞ በማረሚያ ቤት ውስጥ የሚሰሩ ሰዎችን ጠይቀን መረዳት እንችላለን። ከዚህ ውስጥ ግን የምንረዳው ነገር ምንድን ነው? አንድ ሰው አንድን ሰው ሲበድለው፣ አንድ ሰው አንድን ሰው ክፉ ነገር ሲያደርገው፣ መልካም ያልሆነ ነገር ሲያደርገው፣ ያችን ድርጊት ከፈጸመ በኋላ በመጀመሪያው ነገር በተለይ ይሄ ነፍስ ማጥፋት ሰዎችን ህይወት አቅጣጫ እስከ ማሳት ድረስ ወደ ግራው መንገድ ወዳልተገባው መንገድ መውሰድ ለበዳዩ ሰው ያገኘ ያተረፈ ወይንም ደግሞ ያንን ሰው የበለጠ ይመስለዋል፣ ግን አይደለም። ከሰው ህይወት አይቶ የሚማር ሰው በጣም ብጥ ነው። የብዙ የወንጀል ታሪክ የሰሩ ሰዎችን አይተን ተመልክተናል። ብዙዎችን በስለ ህይወት ፕሮግራም አቅርበን በፍጹም ወንጀል የሰራ ሰው በእንቅልፉም ሆነ በቁሙም ሆነ በምንም መንገድ አትርፎ ማያቅም፣ ቅጣቱ ደግሞ እሳት ነው። ምድር ላይ ይሰቃያል። የሰማይ ቤቱን እንግዲህ በሌላ የምንመለከተው ነው። ነገር ግን በምድር ሲሆን እጅግ በጣም የዘራውን ነገር ያጭዳል። ከራሱ አልፎ ዘሩን ያሰቃያል፣ ልጆቹን ያሰቃያል፣ ወይም ልጆቿን ታሰቃያለች። በርካታ ሰዎችን እንጠይቅ። አሁንም ቢሆን በሰው ላይ መልካም ያልሆነ ነገር ሊሰሩ የሚያስቡ ሰዎች፣ አሁንም ቢሆን በሰው ላይ መልካም ያልሆነ ነገር እያደረጉ ያሉ ሰዎች ልብ ሊሉ የሚገባቸው ነገር የሰው ነገር ሰውን መበደል፣ ሰውን ማስከፋት፣ ሰውን ማሰቃየት፣ የሰውን ህይወት ባልተገባ መንገድ እንዲሄድ ማድረግ፣ ወንጀል መፈጸም በምንም ተአምር ወንጀል ፈጻሚ ሰው ራሱ ከወንጀል ከመፈጸሙ በፊት ያለው ማንነቱና ወንጀል ከፈጸመ በኋላ ያለው ማንነቱ ሁለት የተለያየ ሰው ነው። ሟቹ አንደኛውን ሞቷል፣ ይሄኛው ግን በምድር እያለ ይሰቃያል። አዲስ ሰው ነው። ስለታሰረ ወይንም ደግሞ ማረሚያ ቤት ስለገባ ብቻ አይደለም ማረሚያ ቤቱን ተቀምጦ እንደ ዛሬ ባለ ታሪካችን ሰው መታጠቢያ ቤት እስኪወስደው ድረስ ሰው እስኪያበላው ድረስ በቁሙ ህሊናው በሙሉ ሰውነቱን
እንዳይንቀሳቀስ ያደርገ ይችላል። ምክንያቱም ሁላችንም እኩል የተሰጠን ህሊና አለ። ህሊናው ፍርድ የሚያመልጥ ሰው የለም። እያደር ይጸጸተዋል። ምን ነው ይሄን ባላረኩኝ፣ ምን ነው ይሄን ባልሰራሁኝ ብሎ ህሊናችን ይወቅሰናል። አንዳንድ ጊዜ እኮ ሳናቀው ራሳችንን እንበድላለን። ልናረግ የማይገባን ነገር አድርገን ራሳችንን እንጎዳለን። ያ እኮ በጣም ሰላም ነው። ተምረንበት እናልፋለን፣ ኪሳራችንን እንቀበለዋለን። ሰው መጉዳት ግን በጣም መጥፎ ነገር ስለሆነ አንድ ለሶስት ብለን ማስተዋል መቻል ያለብን ነገር ሰውን እንዳልጎዳን እርግጠኛ መሆን አለብን። ከህሊና ፍርድ የሚያመልጥ ሰው የለም። በርካታ ሰው ማረሚያ ቤት ውስጥ ከገባ በኋላ ከተፈረደበት በኋላ ምን ይሆናል እሱ ምን ትሆናለች እሷ እየበላ እየጠጣ ይኖራል ይባላል አይደለም? እንደ አይምሮን እንደ ሳተ ሰው ነው ሆኖ እየተሰቃዩ ነው የሚኖሩት። እውነት አይደለም። እነሱ ማረሚያ ቤት ውስጥ ገብተው ምን ሆኑ የሚባል ነገር የተሳሳተ ኢንፎርሜሽን አለ። ብዙ ሰዎች ይሰቃያሉ እዛ ውስጥ ሆነው። ማረሚያ ቤት መግባታቸው ብቻ አይደለም ቅጣቱ፣ ውስጣቸው እየሞተ ነው የሚሄደው በየቀኑ። እሳት ነው ህሊናቸውን የሚበላቸው ነገር እና ሰውን በድሎ ሰውን አስከፍቶ ሰውን አሰቃይቶ የሰውን ህይወት የማይደረግ ነገር አርጎ አበላሽቶ በሰላም የሚኖር ሰው በምድር ላይ የለም። የእጁን የዘራትን ሁሉም ይከፈለዋል። ጥንቃቄ ማድረግ አለብን። ራሳችንን መበደል ይሻላል ሰውን ከመበደል። ሰውን ሳንነካ የራሳችን ህይወት መኖር ደግሞ የተሻለ ነው። ሌላው ደግሞ ምንድነው፣ እቺ ባለ ታሪካችን እናቷና ሌሎች ጓደኞቿ በተጠየቁ ጊዜ በጣም ነበረ የበደላትን በደል ምን እንደሚያደርጋት እንደነበረ የተናገሩት እና ፖሊስ በዚህ ሰዓትም የተገረመበት ነገር እንዴት ይህ ሁሉ ነገር ልትታገስ ቻለች የሚለው ነው። አንዳንድ ጊዜ ለምንድን ነው ትዕግስቶቻችን በዚህ ልክ የሚሄዱት? በተለያዩ ታሪኮቻችን ላይ የምናየው ይሄ የትዕግስት ጉዳይ ነው። ለምንድን ነው ሁሌ የተበደልን የምንቀመጠው? ሁል ጊዜ የማይገባ ነገር እየተደረገብን የምንቀመጠው? አንዳንድ ጊዜ እኮ እኛ በሰጠናቸው መብት ነው የሆኑ ሰዎች የሆነ ነገር የሚያደርጉብን። ዝም ብለን ከተቀመጠ በቃ ይቀጥላል፣ የሚደረግብን ነገር ይቀጥላል፣ ክፋቱ ይቀጥላል። እና ፖሊስም የተገረመው እኛም ራሱ አሁን ስናወራ እንዴት ይቺ ሴት የሁሉ ነገር እየተደረገባት በምትወዳት በአብሮ አደግ ጓደኛዋ ይህ ሁሉ በደል እየደረሰባት በባሏ በልጆቿ አባት ይህ ሁሉ ነገር እየደረሰባት ታሪክ ይሽ ብላ ታርቃ ትቀመጣለች። በቃ ሁን ይሽ ብላ ትኖራለች። አሁንም በመጨረሻ እንኳን ልትሞት ስትል ላናገር ስለት ይሽ ብላ ልታናገረው በሄደችበት ነው። እና እንደዚህ ነገር የደረሰባት ትዕግስታችን ልክ ይኑረው ገደብ ይኑረው፣ የምናደርጋቸው እያንዳንዱ ነገሮች ገደብ ይኑራቸው፣ በማይጎዱ መጠን እኛ የሆነ ነገር ውስጥ በማይጠቱ መጠን ልናደርገው መልካም ነው። ሌላው አሁን በእሷም በዛሬዋ ባለ ታሪካችንም ሆነ በሌላ ሴቶች የምንመለከተው ነገር የሴቶች የኢኮኖሚ ወይንም ደግሞ የሴቶች ራስን በራስ የማስተዳደር መቻል ከሴቶች በጣም ከጥቃት ይከላከላል። አንዲት ሴት ልጅ በራሷ ሰርታ በቀን የምትበላውን ሶስት እንጀራ መግዛት ከቻለች ወይንም ደግሞ በቀን ሶስት የምትበላውን ነገር ማምጣት ከቻለች ምንም አይነት ይሁን የምትኖርበትን ቤት ማስተካከል ከቻለች የትኛውም አይነት ነው ወይም ግን ለእሷ ለዛሬ የሚሆን ነገር ማስተካከል ከቻለች ማንም መብቷን አይረግጥም፣ ማንም መብቷን አይነካም፣ ማንም የመኖር መብቷን አይጋፋትም። ሰው አክብራ እሷም ተከብራ ህጋዊ ሰብአዊ ይሄ የተፈጥሮ ህጓ እግዚአብሔር የሰጣት ክብር የመኖር መብት የምንባለውን ነገር ተከብሮላት እንድትኖር ያደርጋታል። ስለዚህ ሴቶችን ከገንዘብ ጋር በተያያዘ ጥገኝነትን ሰብረን መውጣት ስንችል፣ የሴት ልጅ ራሷን በገቢ ማስተዳደር ስትችል፣ ሴት ልጅ የራሷ የሆነ ቋሚ ገቢ እንዲኖራት ጠዋት ተነስታ ወደ ስራዋ መሄድ ስትችል፣ የዛን ጊዜ የሴቶችን በደል በሰፊው ማቆም እንችላለን። አሁን እንዳልሽው እየተበደለች ተመልሳ የምትሄደው እየተመታች እንደገና ተመልሳ ታርቃ ሴት ልጅ የምትገባውና እዛው የሚቀጠቀጣት ሰውዬ ጋር ተመልሳ ከሱ ጋር የምትኖረው ትልቁ አንደኛው ምክንያት የኑሮ ጥገኝነት ነው። ሴት ልጅ ራሷን በገንዘብ ገቢ በሙያ ለማስተዳደር ለማሳደግ የማትችልበት ምክንያት ደግሞ አሁንና ከእናት በላይ የለም። ልጆቿን ቁጭ ብላ የምታሳድግ እናት በጣም ጎበዝና ብርቱ እናት ነች። ያንን ስታደርግ ግን የራሷ የግል ህይወቷ ላይ የምትሰራበት አቅም ስለማይኖራት በልጆች በማሳደግ ስል በርካታ ዓመታት ስለሚያልፉ ከዛ በኋላ የሴት ልጅ ህይወት እጅግ በጣም ከባድ እየሆነባት ይመጣልና ከነዚህ ነገሮች በመማር አሁን በተለይ አዲሱ ትውልድ በጣም ትልቅ ኦፖርቹኒቲ ስላለው ጠንክሮ የሙያ ባለቤት እና በቀለም ትምህርት ተምሮ ሴቶች ራሳቸው በቀን ሶስት የሚበሉትን እንጀራ
مسرات قديتها انت هون ماستمارنا منقر يستلق عميكلياتو كتقات بتعميكلاكلا ناسوالي يشالي سيت تلقون برسن تولتوالج لعلم التقات وين بدمو تمساسي عند ونجر انداي فتس امن باطل مالرق تلقون جعنا انستوالج عدتقزا وين بدمو ما نم كنترول على درقاتو كذا دمو تقست شوري يتبدأ بدب شوري على بلزيا وتبيعون انجرا اكلت لشانلو عدتبعو إيهن النجار بدل ما ملك الكشالن سيدتو تشاتشن بإقonomي ما جزنا ما ملتك النسو كبارنا خلينا ندمو كذا منو يكلم جزات ما دارنا من المالت ليلو دمو متنا قادينا مالت من المالت سبيشالي سيد قادينا أهم قادك سيقول دمو هيد كهتم بناي مالتنا أنا مجزي لبيت سبش وما تناقل من نجار لقادينا شتنا كهلاش بتعم لكربش سو لناتش وما تناقل من نجار لقادينا وأنا أقول لك أنا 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 أقول لك سوان نفس يواد يوم قد يأب واد نفس ما تفات مالك لوند يوم دمو لواد يوم بار يرجوت عبات الهون ساو اي من نغر مادرك بطعم كبار كده تمي فلسان الجبات كبار يهون بقى يالم التامنن تدقن يا سايد جات اي انستالك السون كبار جيت بالفة يالفون نغر مالك مي كترون نغر ما يتال چالتشن يمي تفون هيوز ما يتال چالتشن سو ألفون ما يتسجد دورنا يمي بيتان ومبيت سان ما يتعم شانيشن ولا جابتو بيت أمو نزيب جوج الناتاتشون أباتاتشون وماتو بقى أولا جالبا هونوان بيزيج عن بسير مكنيات مخبزنا وادين نتي هنا ووي وادين نتي اسكامن درسنو سبيشال إيه اللي بتام سيت وادين عبر شاعد بسطوني من تامن اسكامن درسنو ميلو ما يتيك يبانا سو بامنا يسلك بساتش بوطالك مجينة بشال عالبش يسوع نعم كل يوم بمن نعم بتدار بيون يانشالون بتدار لي ستهجي بقى ياسهم كم جاب شو كان جاب قايمورم متنوري كذي ولا متكتيو تسمعنا يتنو إذا جاب كل جو شال جو شال قبلام شو متنور جاب شو جو شو مير قالوا من أيات بيسلم بسالج نلبس أدار بيسلم بسالج يشالش من المستون نعري للنبات سلام يجونا كم جاب شو سلام يجونا ميتنا لمسالة تجلي أقول لك سلام مهربون نجاك أنا بوريا ميفتحوت نجاروش دسين ليلو إندرشو قادين النت بدأمتك أنا بقادين النت ماركت بثلي بسيط وش ماركت لي لب ما بالي لب ما شو بقعد أنا جاروش على وانا نجار كل أشيء ما تجاوبتشنا لقادينيا ودا تيم يدرس بيت من يبدأ مومي بدل أنا مسلم يزاري وما لتعلق أشين قادينيا إندرشو إنديه متهرب قعد هاي مسلات النبر بزو وانجلي تفتصنا باتشو سووش بهيوتي مترف ادل يالاتشو سووش سيت ايقو قل مينا اقاراتشو نقروش عدو مدنو عندي سو وادين ينت مكاكل لي هونو بتالين بسيتوش لي ساين اقار ميارا قونا قريلا سو ين اقار سو بس سميتو نيقل ساين كا مجمريا ودي درديت كامهيدو بفيت ما ننتون مياسا يبتي تليا يه من قدال بزو سو ين اقار بزو سو بتاقباري ادرقال يعني لما الناس تقول ما استوار بقوله إلى بريلان لبنا الكتب ميلان. لذي يهون أسوات أقبل تنهونه. قديت هون جليون لهم يشلون وين اللي ثري عينه مدفونة قر لهم يشلون. سلينيا تم ما درى قليل لبات يعني لبات النجار عند سيد قادني. كم درى قا بفيت قل يوم ما استوار يا لبين بركاتها ملكة وتشن عيالو قل لب ما لونيني. لكن ده زاو كل أجنب. أنا استوار منجي. لكي يكون هناك ملكا يكون هناك ودنيا تشنكا مدرجه بفيت ملكا يسالون نجر يونيشنال تكبر يونيشنال بابو تاشو باتبكنا تشوبوتا على مجنيه بشيدنا جد ولكن نجد من نجد يلاقي ملكا النيران شلى مالتي لبن شلى مالت وغاز كفر عندزاري بانتاريكات ملكا تعلم عند ودنيا يال تكبر نجر يما يحولون نجر مدرج يلبت النجر كمدرج بفيت
ችላ ብለን ሳናስተውል ወይንም ደግሞ የተናገረን ነገር በይሉንታ ወይ እሱ እንደዚህ ሊል አይደለም እንደዛ ገጥሞሽ አያውቅም አንዱ ሰው የሆነ ነገር ብሎሽ ግን የኔ ችግር ነው የኔ ምት አተረጓጎሚ ነው ይሄንን ነገር እንዴ ልትለኝ ፈልጋ አይደለም ወይንም እንዴ ልኝ ፈልጎ አይደለም ምን እንዳለናል ያንን ካለለ ማመን ያለበት ራሳችን ነው ውስጣችን አይሳሳት ውስጣችን ቢሳሳት እንኳን ምክንያታዊ ነው የውስጣችን ስህተት ይሻላል አጠቃቃ መሆን ጥሩ ነው በተለይ ሰው እድሜው እየጨመረ ሲመጣ ኑሮ እየተሻለ ሲመጣ እንደዚህ ያለ ነገሮች በረካታ ስለሚሆኑ ማጥበቅ ያለብንና አጥብቀን መጣል ያለብንን የምንጠለው በጆሮአችን የሰማነውን እያመንን በአይናችን ያየነውን ነገር እያመንን በአይምሮአችን የሚነግረንን ነገር እየተቀበልን ስንሄድ የዛን ጊዜ አጠገባችን ያለው ሰው ማ ምንድነው የሚለው ነገር እንረዳለን። ይሉንታ ማንንም ሰው ጠቅሞት አያውቅም። ይሉንታ ማንንም ሰው ደግሞ ወደ መልካም ነገር መርቶት አያውቅም። እንድንበደል ሰዎች አድቫንቴጅ እንዲወስዱብን ሊወሰድብን የማይገባ ነገር ወይንም ሊደረግ የማይገባ ነገር እንዲደረግብን ስለሚያደርግ ልብ ማለት ያለብን ነገር ምልክት ስናይ ውስጣችን መረዳት ሲጀምር ራሳችንን እንመለው። ውድ የሲሉት ቤተሰቦች የልብ ጓደኛ ልብ እንደ ቤተሰብ ነውና ሰዎች ሲያምኑና የልባቸውን ሲሆንልን ምነታቸውን ከመብራት በላይ ከባድ ነውር የለም። እምነታችንን ጠብቅ። እኛ የምንሰራው ስህተት ስንት መዘዝ ይዞ እንደሚመጣ የሚበተነው ቤተሰብ ያለ ወላጅ የሚቀሩት ልጆች እንዲሁም የኛም ህይወት እንደሚበላሽ ቆም ብለን ማስተዋል ይገባልናለን። የዛሬን በዚህ ያበቃን። ቸርን ሰንበት። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ስለቆያችሁ እናመሰግናለን። ሳምንት በተመሳሳይ ሰዓት በአዲስ ታሪክ እንደምንቀርብ እየገለጽን እንደተለመደው ባድራሻችን አስተያየቶቻችሁን ላኩልን። እስከ ሳምንት ድረስ ቸርን ሰንበት።